ሰላም ጤና ይስጥልኝ። ሚሊዮን ኃይሌ ነኝ ከሲንታክስ የኮምፒውተር ማሰልጠኛ ኢንስቲትዩት። ዛሬ አዲስ ፕሮግራም መጀመሪያ ላበስራችሁ ነው እዚህ የተገኘሁት። የፕሮግራሙም ርዕስ ኮምፒውተርን በአማርኛ ይማሩ የሚል ስያሜ ያለው ነው። እንግዲህ በዚህ የስልጠና አውድ ላይ በሲንታክስ የኮምፒውተር ማሰልጠኛ ማዕከል ሲሰጡ የነበሩ ኮርሶችን በሳምንት አንድ ጊዜ ማለትም አርብ አርብ ተከታታይ ቪዲዮዎችን እያዘጋጀሁ ወደ እናንተ አቀርባለሁ ማለት ነው። በአንድም በሌላ መንገድ ስልጠናውን መውሰድ ፈልጋችሁ ስልጠናውን ያላገኛችሁ ይህ መልካም አጋጣሚ እንደሚሆን ተስፋ አደርጋለሁኝ። እንደሚታወቀው በሲንታክስ የኮምፒውተር ማሰልጠኛ ማዕከል የሁለት የስልጠና አውዶች አሉ፣ ኮምፒውተር ለጀማሪና ኮምፒውተር ለመካከለኛ የሚል። እንግዲህ እነዚህንም በተዋረር ነው ወደ እናንተ ይዤ የምቀርበው ማለት ነው። የምጀምረው ኮምፒውተር ለጀማሪዎች ከሚለው ይሆናል። በዚህ በኮምፒውተር ለጀማሪዎች የስልጠና አውድ ላይ አራት አይነት የትምህርት አይነቶች አሉ። ሁሉም ሙሉ በሙሉ በአማርኛ ተዋስተው ካለን ከትንሿ እውቀታችን እናካፍላችኋል፣ ወደ እናንተ ይዘን እንቀርባለን። ከነዚህም መካከል ቤዚክ ፋውንዳሜንታል ኦፍ ኮምፒውተር የሚል የትምህርት አይነት አለ። በዚህ የትምህርት አይነት ላይ የምናየው ምንም የኮምፒውተር ክህሎት የሌለው ሰው ከዜሮ ተነስቶ ስለ ኮምፒውተር አንዳንድ ነገሮች የሚያውቅበት የትምህርት አይነት ነው። በመቀጠል የምናገኘው ሃርድዌር ኤንድ ሶፍትዌር ኦፍ ኮምፒውተር የሚል የትምህርት አይነት ነው። በዚህ የትምህርት አይነት ላይ የኮምፒውተር ሃርድዌር ኤንድ ሶፍትዌሮች እንዴት ነው ኢንተግሬት ሆኖ የሚሰሩት፣ ሃርድዌር ምንድን ነው፣ ሶፍትዌር ምንድን ነው፣ እንዴትስ ነው እነሱን ኢንተግሬት አድርገን እኛ ወደ ጥቅም ላይ የምናውላቸው፣ እንዴት ነው ማኔጅ የምናደርጋቸው እና ሌሎች ነገሮች የሚዳሰሱበት የትምህርት አይነት ነው። በሶስተኛ ደረጃ የምናገኘው ወርድ ፕሮሰሲንግ የሚባል የትምህርት አይነት ነው። በዚህ የትምህርት አይነት ላይ እንዴት ነው በኮምፒውተራችን አማካኝነት ዳታዎችን የምንሰበስበው፣ እንዴት ነው ኤዲት የምናደርገው፣ እንዴት ነው ፎርማት የምናደርገው፣ ከዳታ ከፋይል ጋር ተያይዞ ያሉ ማንኛውም አይነት ክህሎቶች የምናዳብርበት የትምህርት አይነት ነው ማለት ነው። በዚህ በወርድ ፕሮሰሲንግ የትምህርት አይነት ላይ ወርድ ፕሮሰሲንግ በሚለው የትምህርት አይነት ላይ ማይክሮሶፍት ወርድን ሙሉ በሙሉ እናያለን። እንዲሁም ፓወርፖይንት፣ ከፓወርፖይንት ቀጥሎ ኤክሴል እና ዳታቤዝ እንዲሁም ፐብሊሸሮችን እናያለን ማለት ነው። ስለዚህ ይህ ሰፋ ያለ ጊዜ ይወስዳል። በመጨረሻ እና በአራተኛ ደረጃ የምናገኘው የትምህርት አይነት ኮምፒውተር ኤንድ ኢንተርኔት የተሰኘ የትምህርት አይነት ነው። በዚህ የትምህርት አይነት ውስጥ እንዴት ነው ኢንተርኔት የሚሰራው፣ ኢንተርኔት ምንድን ነው፣ እንዴት ነው በኮምፒውተራችን አማካኝነት ኢንተርኔት መጠቀም የምንችለው፣ ከኢንተርኔት ዳታዎች ሲተላለፉ እስከጀርባቸው የሚከናወነው ክንውን ምንድን ነው የሚለውን እንዲሁም ከዩቲዩብ፣ ከጉግል አካውንት፣ ከጂሜል ማለት ነው ከእነሱ ጋር ተያይዞ ያሉ አንዳንድ መሰረታዊ ነገሮችን እናያለን። ስለዚህ ይህ ጠቅለል ያለ በኮምፒውተር ለጀማሪዎች ከዜሮ ተነስቶ የሚሰጥ የትምህርት አይነት ነው ማለት ነው። እንግዲህ እነዚህ የትምህርት አይነቶች እንድትከታተሉ በአክብሮት ጋብዛችኋለሁኝ። ሚሊዮን ኃይሌ ነበርኩኝ። ስለተከታተላችሁኝ በደንብ አመሰግናለሁኝ። ሀሳብ አስተያየት ካላችሁ ኮሜንት፣ እንዲሁም ላይክ አሊያም ደግሞ ወዳጅ ጓደኞቻችሁ ሼር ማድረጋችሁን እንዲሁም ደግሞ የተለያዩ ቪዲዮዎች በየጊዜው የሚለቀቁ ቪዲዮዎችን ወደ እናንተ እንዲደርሳችሁ ሰብስክራይብ ማድረጋችሁን አትርሱ። አመሰግናለሁ። በቀጣይ አርብ እስከምንገናኝ መልካም ቆይታ።